ለወትሮ በሳምንትና ወራት ልዩነት የመሬት ልጅ ጨረታ ያወጣባት የነበረችው አዲስ አበባ ከአንድ ዓመት ለበለጠ ጊዜ ያለ መሬት ጨረታ አሳልፋለች። ይህም የሆነው በከተማ አስተዳደሩ ውሳኔ ነው የከተማው ምክትል ከንቲባ እንደሚናገሩት አስተዳደሩ የመሬት ጨረታውን ለማስቆሙ ሁለት ምክንያቶች ነበሩት ጨረታውን ያስቆምንበት ምክንያት ስንመጣ እንዳልኩ አንደኛ መሬቶችን ውሊት ማድረግ ነበረብን የማይመቹ አሰራሮት ነበሩ ለምሳሌ ስስተም የሚባል ነገር ነበር በአንድ ዳይሬክቶሬት የተሰራ የዚህ የሊዚንግ ሲስተም ነበረ ነው ስናይ ግለሰብ ነው የገነባው ሲስተሙን የገነባው ቼክ ስናረግ ማንም አፕሩቭ አላረገለትም በኋላ መረጃው የመጣው ማኒፕሌት ይደረጋል ማለት አንተ ለፈለግከው ሰው ቁጥር ትሞላለት አለ ለምሳሌ አንድ ካሬ ላይ አንድ ሺህ ብር ከሰጠው እንዲያሸንፈ አንድ ሺህ ስደመራ አንድ ትሞላለኛል ላይ ስላለ አይደለም ስለዚህ ይሄኛው ሲስተም አቆም ምክንያቱም ያይን የህዝብን የመንግስትን ንብረት ዝም ለግለሰብ መስጠት ስለለም የከተማ አስተዳደሩ የትኩረት አቅጣጫ መለወጥ ለመሬት ጨረታው መቆም እንደ ሁለተኛ ምክንያት ምክትል ከንቲባው እንዳነሱት አስተዳደራቸው ከቀደሙት አስተዳደሮች በተለየ ትኩረቱን ወደ ብዙሃኑ ድሃ የከተማ ነዋሪዎች ጉዳይ በማዞሩ የመሬት ጨረታ ስርዓቱን በይደራ ቆይቶታል ባልሀብቱ ከዚህ በፊትም አጋጣሚዎች ነበሩት ሀላፊዎችን የማግኘት መሬት የመግዛት ጨረታ የመውሰድ አጋጣሚዎች ነበራቸው እና ቀደም ተብሎ ፕሪቪሌጅድ የተደረጉትን ከመንካት ያልተነኩ ያልተዳሰሱ ያልታዩ እነሱን ትንሽ ከፍ ለማድረግ ነው የታሰቡ በዚሽ ምክንያት ነው ያን ደመት ስድስት ወርም ስናይ የወሰን ትክክል ነው መሬት ማቆማችን ትክክል ነው በእነዚህ ሁለት ምክንያቶች ከአንድ ዓመት ለበለጠ ጊዜ የመሬት ጨረታን አስቁሞ የነበረው የአዲስ አበባ ከተማ አስተዳደር አሁን የመሬት ጨረታ ስርዓቱን ለመጀመር ተዘጋጅቷል የከተማዋ ምክትል ከንቲባም በቅርቡ ለጨረታ የሚቀርብ መሬት መለየቱንና መዘጋጀቱን ተናግረዋል ለጨረታ የሚሆን የተወሰኑ መሬቶች ሁን በቅርብ ጊዜ የምንለቁ ወደ መቶ እና ከዛ በላይ የሚሆኑ ቦታዎች ተዘጋጅተዋል የጫራታ ሂደቱን ጨርሷል እሱን ለቃል ጫራታ ለሚፈልግ ሰው ብር ላለ ሰው ለቃለን ማለት ብር አለው ነገር ግን ብር ማለት በእያንዳንዱ ካሪ 3400 ሺህ የማይከፍል ሰው አለ በመነሻ ዋጋ ወስዶ ግን ኢንቨስትመንቱ ብቻ በአንድ ካሬ ሜትር ከምናገኘው በላይ ኢኮኖሚን በማንቀሳቀስ ስራ በመፍጠር የሚፈልጉን ኢንቨስትመንት በማምጣት ስለዚህ ሁለቱንም ማመጣጠን ነው ከዚህ በፊት የነበረው ምንድነው ጫረታ ይወጣል የተወሰነ ሰው ብቻ ጫረታውን ይገዛል ብር ስላለሁ እሱ ስተት ነው ከተማውን ለአንድ የተወሰነ ግሩፕ መስጠት ነው ሁለቱንም ባላንስ መጠበቅ የሚያስፈልገው ማለት ነው ከተማ አስተዳደሩ የመሬት አስተዳት ስርዓትን አሻሽዬ ወደ ጨረታ ተመለስኩ ያለበት ስርዓት መሬት ገንዘብን ብቻ ሳይሆን የኢንቨስትመንት ፋይዳውን መሰረት አድርጎ በምደባ መስጠትንም በተለየ መልኩ እተገብራለሁ ብሏል። ሀሳብ ያላቸው መገንባት የሚፈልጉ ማልማት የሚፈልጉ ደሞ መንግስት መርዳት ፈልጋል ለምሳሌ የመንዳር ግንባታ ሁን የጀመር እነሱን በምድብ ነው የምንሰጣቸው ህጉ ስለሚያዝ ማለት ነው ካቢኔ ውያይበታል አስፈላጊነቱን ያውቃል በደንብ ይመረምራል ኢንቨስትመንቱን ፕሪዛድ ያደረጋል በመነሻ ዋጋ ወይም ደግሞ በአማካይ ዋጋ ይሰጧል ይሄ ህጉ ስለሚያዝ ማለት ነው ከተማ አስተዳደሩ በስፋት እየተገበረ ያለውን መሬትን በምደባ መስጠትና የመንደር ግንባታ ሂደት ግልጽነትን አስመልክቶ ማብራሪያ የተጠየቁት ምክትል ከንቲባው ከለጋሃር እስከ አሚባራ መንደሮች ግንባታ የመሬት አሰጣጡ የኢንቨስትመንት ፋይዳ የመንግስት ድርሻና የአልሚዎችን አቅም መሰረት በማድረግ የተከናወነ ነው ብለዋል የአሚባራ መንደር ግንባታም አብዛኛውን በአልሚ መሬት የሚያርፍ መንግስት ጥቂት መሬት አዋጥቶ ድርሻ የያዘበት መሆኑንም ተናግረዋል መሬቱ የነሱ ነው የምትሰሩትን ደግሞ እኛ እናግዛችሁ ለምሳሌ መንደር ገንቡ መንደራቸው ውስጥ ሆቴል ይኖር ሞል ማይከል ይኖር ቤቶች ይኖሩ አንድ መንደር ጥሩ መንደር አድርጉ ስንል የራሳቸው ሶስት ሄክታር ነው መሬቱ 9 ሄክታር ካሪ ሜትር ስለተወሰደባቸው ትክም አልተሰጣቸው ስለዚህ እኛ ምናላቸው አንደኛ እነዚህ ሰዎች መሀል ከተማው ውስጥ መገንባት ይፈልጋሉ እኛም እንፈልጋለን። አሚባራ የሚባለው ደግሞ የመጀመሪያ የእርሻ ምርታቸው የጀመሩበት የአፋር ክልል ነው ስለዚህ ያችን ስም መያዝ ይፈልጋሉ ትክክልም ናቸው ስለዚህ ሶስት ሄክታር ዘጠኝ ሺ ሜትር ስጨምር ሞሮርሌስ ወደ አራት ሄክታር ይሆንላቸዋል ከጎን ደግሞ አንድ ነጥብ አምስት ሄክታር አለ የመንግስት የመንግስት የያዘው ማለት ስለዚህ አንድ ሙሉ መንደር እንዲሆን እናንተ ይሄኛውን ሄክታር ያዙ እኛ ደግሞ መንግስት ይሄኛውን ይዘን አንድ ላይ ከምትገነቡት ደግሞ የመሬታችን ፕሮፖርሽናል የሆነ ሼር እንወስዳለን አላችሁ ስለዚህ የራሳቸው መሬት ላይ ነው የገነቡት በአዲስ አበባ አስር ዘመናዊ መንደር ግንባታ ፕሮጀክቶችን የማስጀመር እቅድ ያለው ከተማ አስተዳደሩ በቅርቡ ሚድሮክ ሳር ቤት አካባቢ ባለ ይዞታው ሌሎች 17 ባለሀብቶች ደግሞ ፑሽኪን አደባባይ አካባቢ የዘመናዊ መንደር ግንባታቸውን የማስጀመር እቅድ እንዳለውም ምክትል ከንቲባው ተናግረዋል